ሰላም ጤና ይስጥልን። የጆም ሌክቸር ተከታታዮች እንዴት ናችሁ? እንግዲህ ዛሬ ሲሻርፕ ሴንታክስ ነው የምናየው። በባለፈው ሳምንት ሲሻርፕ ኢንቫይሮንመንት እንዴት እንጭናለን ወይ ደግሞ ለሲሻርፕ ኮድ ለማድረግ የሚያስፈልጉ ሶፍትዌሮችን እንዴት እንጭናለን ብለን ላይክ ዶትኔት ኮር ኤስዲኬ እና ቪዥዋል ስቱዲዮ ኮድን ጭነን አይተናል እና የሲሻርፕ ኢንትሮዳክሽን አይተናል። ሲሻርፕ ከነ ጃቫ ጋር የሚለየው ምንድን ነው፣ ይህን የራሱ የሆነ ፊውቸሮች ምንድን ናቸው የሚለውን ኢንትሮዳክሽን አይተናል። እንግዲህ ይህን ከማየታችሁ በፊት ያላያችሁ ልጆች ያንን ታያላችሁ፣ ሶፍትዌሩንም ትጭናላችሁ ማለት ነው። እንግዲህ ዛሬ ሴንታክስ ነው። እንግዲህ ሲሻርፕ ኮድ በምናደርግበት ጊዜ የምንከተለው ሴንታክስ አለ፣ የምንከተላቸው ሩሎች አሉ። ስለዚህ እነዛ ምንድን ናቸው ምናምን የሚሉትን ዛሬ እናያለን። እንግዲህ እንደተለመደው ለቻናል አዲስ ከሆናችሁ ሳብስክራይብ፣ ካልሆናችሁ ደግሞ ላይክ በማድረግ ላልደረሳችሁ ልጆች ታደርሱልኛላችሁ። እንግዲህ ዛሬ የሲሻርፕ ሴንታክስ ምንድን ነው የሚለውን ጀነራል ሴንታክሱን እናያለን ማለት ነው። እንግዲህ እዚህ ጋር ሲሻርፕን ሁሌም ኮድ በምናደርግበት ጊዜ ዩዚንግ ሲስተም እንጠቀማለን። ዩዚንግ ኤንድ ሲስተም፣ ኤስ የመጀመሪያው ሁሌም ካፒታል መሆን አለባት። ሶ ዩዚንግ ሲስተም እንግዲህ ለምንድን ነው የሚያገለግለን? ኔም ስፔስ ወይ ደግሞ ኔም እዚህ ጋር ኔም ስፔስ የሚለውን ኢንክሉድ ለማድረግ የሚያገለግለን ፓኬጅ ነው። እንግዲህ ዩዚንግ ሲስተም የሚለው ማለት ነው። ስለዚህ ከዛ ኔም ስፔስ እንጠቀማለን ሁሌም ሲሻርፕን ኮድ በምናደርግበት ጊዜ። ኔም ስፔስ እንግዲህ ምንድን ነው? ኮንቴነር ነው። የተለያዩ ክላሶችን ሲሚለር የሆኑ ወይ ደግሞ ሪሌትድ የሆኑ ክላሶችን መልቲፕል ክላሶችን ኢንክሉድ ለማድረግ በእኛ ኮድ ላይ ኔም ስፔስ በጣም ይጠቅመናል ማለት ነው። ሌላኛው ሁለተኛ ኔም ስፔስም ለምሳሌ ሌላ ተጨማሪ ኔም ስፔስ መጠቀም ከፈለግኩኝ በሌላ ኔም ስፔስ እዚህ ጋር ኢንክሉድ ማድረግ እችላለሁ ማለት ነው። ከዛ እንግዲህ ኢንሳይድ ኦፍ ደ ኔም ስፔስ እንግዲህ ኮንቴነር ነው ብያቸዋለሁ። ሪሌትድ የሆኑ ክላሶችን ኢንክሉድ ለማድረግ የምንጠቀምበት ነው። ስለዚህ እዚህ ጋር ሌላ ክላሶችን ኢንክሉድ ማድረግ ይችላል። ለምሳሌ እዚህ ጋር ክላስ ሬክታንግል የሚል ተጠቅም ያለው ሌላም ክላስ እዚህ ጋር ኢንክሉድ እያደረጉ መልቲፕል ክላስ መጠቀም ይችላለሁ። ከዛ እዚህ ጋር የመጨረሻው ክላስ ኤክስኪዩት ሬክታንግል የሚለው ሜን መትድ የያዘልኝ ነው። እንግዲህ ችኛዋ ሜን መትድ ሁሌም ምንድነች? ኤክስኪዩቴብል ኮድን የምትይዝልኝ ነች። እዚህ ጋር ማንኛውም ኢንሳይድ ኦፍ ዘ ሜን ሜተድ የማስቀምጠው ምንድን ነው? ኤክስኪዩት የሚደረጉ ኮዶች ወይ ኤክስኪዩት የሚደረጉ ስቴትመንቶችን ለማስቀመጥ የምጠቀምባት ፓርት ነች እዚህ ጋር ኔም ስፔስ ማለት ነው። ስለዚህ ኔም ስፔስም ላይክ ኔም ሜን ሜተድም ስንጠቀም እዚህ ጋር ላይክ ካፒታል ሌተር መሆን አለባት። ሜን የምትሏ ካፒታል ሌተር መሆን አለባት። ሌሎቹ በሙሉ ስሞል ሌተር መሆን አለባቸው ማለት ነው። ምክንያቱም አያነብልንም ይችን ካፒታል ካላደረግናት ማለት ነው። ከዛ ክላስ ኔም ላይክ ክላስ ኔምን በምንሰጥበት ጊዜ ስሞል ሌተር ወይም ካፒታል ሌተር ማድረግ እንችላለን። የፈለግነውን ችግር የለውም። ምንም አይነት ኬስ ሴንሲቲቭ ማለት ኔም በምንሰጥበት ጊዜ ስሞልም ካፒታል ማድረግ ነው። ምንም የሚያመጣብን ኤረር የለም ማለት ነው። ከዛ ይችን ካስቀመጥን በኋላ ኤክስኪዩት ማድረግ እንችላለን። ጀስት አውትፑት ማየት እንችላለን ማለት ነው። ስለዚህ ሲሻርፕን ኮድ በምናደርግበት ጊዜ የምንጠቀማቸው ኪወርዶች አሉ፣ መልቲፕል ኪወርዶች አሉ። ለምሳሌ ዩዚንግ ያልኳቸው ዩዚንግ ሲስተም ብዬ ተጠቀምኩት ማለት ነው። ስለዚህ ዩዚንግ ኪወርድ ለምንድን ነው የሚያገለግለን? ያው ማንኛውም ሲሻርፕ ኮድ ዩዚንግን ይጠቀማል። መልቲፕል ዩዚንግ አለ፣ ዩዚንግ ሲስተም፣ ዩዚንግ ኮሌክሽን ኦፍ ሲስተም ምናምን የሚሉ የተለያዩ ዩዚንግን ተጠቅመን ኢንክሉድ የምናደርጋቸው አሉ። ዩዚንግ እንግዲህ ሲስተም ፓኬጅን ኢንክሉድ ለማድረግ የምንጠቀምበት ነው። ሲስተም ፓኬጅን ኢንክሉድ ለማድረግ ዩዚንግን እንጠቀማለን። ዩዚንግ ሲስተም ማለት ደግሞ ምንድነው? ቱ ኢንክሉድ ደ ኔም ስፔስ ኢን ደ ፕሮግራም። ፕሮግራማችን ላይ ኔም ስፔስን ኢንክሉድ ለማድረግ የግድ ማን መጠቀም አለብን? ዩዚንግ ሲስተም መጠቀም አለብን። ፓኬጅ ነው እንግዲህ ኔም ስፔስን ኢንክሉድ ለማድረግ ማለት ነው። ከዛ ኔም ስፔስ ደግሞ ምንድነው? ኢትስ ኤ ኮንቴነር ነው። ኤ ኮንቴነር ቱ ኦርጋናይዝ ዮር ኮድ፣ ኮዳችንን ኦርጋናይዝ ለማድረግ የምንጠቀምበት ነው። ኔም ስፔስ ማለት እንግዲህ የተለያዩ ክላሶችን እና ወይም አዘር ኔም ስፔስ ኢንክሉድ ለማድረግ ኔም ስፔስን መጠቀም አለብን። ክላስን እና ሌላ ኔም ስፔስ ካስፈለገ ኢንክሉድ ለማድረግ ማለት ነው። ክላስ ኪወርድ እንግዲህ ክላስ እንግዲህ ጃቫ ላይ እናየዋለን። ክላስ ማለት ሴት ኦፍ ኦብጀክት ማለት ነው። የተለያዩ ኦብጀክቶችን ኢንክሉድ ለማድረግ የሚጠቅመን ነው ክላስ የምንለው። ስለዚህ ክላስ ኪወርድ የምንጠቀም ቱ ዲክለር ዘ ክላስ፣ ክላስን ዲክለር ለማድረግ የምንጠቀምበት ነው። እንግዲህ ክላስ ኮንቴነር ፎር ዳታ ሴን ቫሪያብል ዳታ ማለት ላይክ ቫሪያብል ወይም ደግሞ አትሪቢዩት ማለት ነው። መትድ ማለት ደግሞ የኮዳችን ፋንክሽን ማለት ነው። ስለዚህ መልቲፕል አትሪቢዩቶችን ወይም ቫሪያብልን እና መትድን ወይም ደግሞ ፋንክሽንን ኢንክሉድ ለማድረግ የምንጠቀምበት ነው እንግዲህ ክላስ ኪወርድን የምናየው የምንጠቀመው ማለት ነው። ስለዚህም በጣም ኢምፖርታንት ነው ሲሻርፕ ኮድ ላይ መልቲፕል ክላስን
ወይም ደግሞ ኦብጀክቶችን በክላስ ካታጎራይዝ ለማድረግ የምንጠቀምበት ኮድ ነው ማለት ነው። ስለዚህ every line of code inside of the C# code must be in the class. እንግዲህ in class ማንኛውም ኮድ ስቴትመንት ምናስቀምጠው ወይ ደግሞ C# ላይ ምናስቀምጣቸው ስቴትመንቶች በማኑስ ነው ያሉት በክላስ ውስጥ ነው ያሉት ማለት ነው። ስለዚህ ክላስ በጣም ኢምፖርታንት ኪወርድ ነው። ሜን ሜቶድ እንግዲህ any executable ስቴትመንታችንን የምናስቀምጥበት ነው። ሜን ሜቶድ ማለት እንግዲህ execute የሚደረጉ ስቴትመንቶችን ለማስቀመጥ ወይም ደግሞ ኮድ ለማድረግ ኢንሳይድ ኦፍ ዘ ሜን ሜቶድ ነው እናስቀምጠው ማለት ነው። እንግዲህ ሲ ሻርፕ ላይ የተለያዩ ኮመንትስ አሉ። እንግዲህ ጃቫ ላይ ወይ ደግሞ ሲ ፕላስ ፕላስ ወይም ሲ ላይ ኮመንት እንዴት ኮመንት ማለት ኮምፓይለሩ ኢግኖር እንዲያደርገው የጻፍነውን ነገር ኮምፓይለሩ እንዳያነበው ለማድረግ የምንጠቀምበት ነው። እንግዲህ ኮመንት እንግዲህ መልቲፕል ኮመንት እና ሲንግል ኮመንት አለ። መልቲፕል ኮመንት ላይክ እዚህ ጋር እንደምታዩት ስላሽ አድርገን ከዛ ስታር እንጠቀማለን። ደን ስታር አድርገን ስላሽ ይሄ መዝጊያችን ነው፣ ይኛው ደግሞ መክፈቻችን ነው። እዚህ ጋር እንከፍታለን፣ እዚህ ጋር እንዘጋለን። ይሄ መልቲፕል ኮመንት ከሆነ ነው። ሲንግል ኮመንት ከሆነ ግን ዳብል ስላሽ ነው የምንጠቀመው። ዳብል ስላሽ በማድረግ ሲንግል ኮመንት እናደርጋለን። ደን አላስፈላጊ ኮዳችንን ኮምፓይለሩ እንዳያነበው ማድረግ እንችላለን ማለት ነው። ሌላ እንግዲህ ከርሊ ብራስ እንጠቀማለች። ብራስ ማለት ነው እንግዲህ የኮዳችንን ቢግኒንግ እና ኤንድ ብሎክ ለማሳየት የምንጠቀምበት ነው። ይሄንን ለኔም ስፔስ እንጠቀመዋለን፣ ለክላስ እንጠቀመዋለን፣ ለሜቶድ እንጠቀመዋለን ማለት ነው። ሜቶድ ኔም ስፔስ ወይ ደግሞ ክላሳችን ይሄንን ብራስ ነው የሚጠቀመው። ይሄን ብራስ ነው እንግዲህ የኔም ስፔሳችን ወይም የክላሳችን ወይም የሜቶዳችን ቢግኒንግ እና ኤንድ ለማሳየት የምንጠቀምበት ነው። ሜምበር ቫሪያብል እንግዲህ ቫሪያብል አትሪቢዩት ነው የሚባለው፣ ደግሞ ዳታ ይባላል ወይም ዳታ ሜምበርስ ኦፍ ዘ ክላስ እንላቸዋለን። እንግዲህ እነዚህ ቫሪያብል ዳታን ስቶር ለማድረግ የምንጠቀምበት ነው፣ ወይም ሜሞሪ ስፔስ ማለት ነው አይደል? ለምሳሌ ጃቫ ላይ ወይም ሲ ፕላስ ፕላስ ወይም ሲ ላይ ምናምን እዚህ ጋር ቫሪያብል ዲክለር በምናደርግበት ጊዜ ያ ቫሪያብል ምንድነው? ሜሞሪ ስፔስ ነው የምንፈልገውን ዳታ ስቶር ለማድረግ የምንጠቀምበት ነው። ያ ቫሪያብል እንግዲህ አሬ ሊሆን ይችላል፣ ስትሪንግ ሊሆን ይችላል፣ ወይ ደግሞ ኢንቲጀር ሊሆን ይችላል ማለት ነው። ስለዚህ በዛ ካታጎራይዝ አድርገን የምናስቀምጠው ነው እንግዲህ ቫሪያብል የምንለው ስቶሬጅ ዳታ ነው፣ ወይ ስቶሬጅ ስፔሳችን ነው። ሜምበር ፋንክሽን ጀስት ላይክ ዘ ፋንክሽን ኦፍ ዘ ኮድ ማለት ነው። የክላሳችን ውስጥ የምናስቀምጠው አንድን ስፔሲፊክ ታስክ መስራት የሚችል ነው እንግዲህ ፋንክሽን የምንለው ለምሳሌ መደመር ወይም መቀነስ፣ ማባዛት፣ ማካፈል ሊሆን ይችላል። ነገር ግን አንድን ስፔሲፊክ ታስክ መስራት የሚችል ነው እንግዲህ ፋንክሽን ብለን እንጠራዋለን። ዲክለር የምናደርገው ደግሞ ኢንሳይድ ኦፍ ዘ ክላስ ነው፣ ክላሳችን ውስጥ ነው እንግዲህ ዲክለር የምናደርገው። ሌላ እንግዲህ ኮንሶል ነው። ኮንሶል እንግዲህ አውትፑትን ፕሪንት ለማድረግ ወይ አውትፑት ዲስፕሌይ ለማድረግ የምንጠቀምበት ነው ኮንሶል። ኮንሶል እንግዲህ ዘ ክላስ ኦፍ ዘ ሲስተም ስፔስ ነው፣ የክላሳችን ውስጥ የምንጠቀመው ሲስተም ስፔሳችን ነው፣ ሲስተም ኔም ስፔሳችን ነው። ክላስ ሁሌም ራይት ላይን ሜቶድን ይጠቀማል። ራይት ላይን በምንጽፍበት ጊዜ W ካፒታል መሆን አለባት፣ L ካፒታል መሆን አለባት። ላይክ እዚህ ጋር እንደምታዩት እንደዚህ ቻርገን ነው የምንጽፋት እንጂ ካልሆነ ኮምፓይለር ኤረር ነው የሚለን። ስለዚህ ራይት ላይን ሜቶድን ይጠቀማል። እንግዲህ አውትፑት ወይም ፕሪንት ለማድረግ የምንጠቀምበት ነው ኮንሶል ማለት ነው ኮንሶል። ስለዚህ ኮንሶል ላይ ለምሳሌ ዩዚንግ ሲስተም ካልተጠቀምን ሲሻርፕ ኮዳችን ላይ ዩዚንግ ሲስተም ከሌለን ኮንሶል በምንጠቀምበት ጊዜ ሲስተም ዶት ኮንሶል ዶት ራይት ላይን ብለን መጠቀም አለብን። ኮንሶል ዩዚንግ ሲስተም ካለን ግን ኮዳችን ላይ ሲስተም ዶትን አንጠቀም፣ ላይክ ዳይሬክትሊ ኮንሶል ዶት ራይት ላይን ብለን መጠቀም እንችላለን ማለት ነው። ስለዚህ ኤግዛምፕል ላይ ይህንንም እናየዋለን። ሌላ ኢንስታንሽት ክላስ ነው እንግዲህ። ክላስን ኢንስታንሽት እናደርገዋለን። ኢንስታንሽት የምናደርገው ደግሞ ሜን ሜቶዳችን ላይ ነው። ሜን ሜቶዳችን ላይ ኦብጀክት ክሬት እናደርገዋለን። ደን ኦብጀክት ክሬት ካደረግን በኋላ ክላስ ኔማችንን ተጠቅመን ከዛ በክላስ ውስጥ ያሉ መንበሮችን እና ሜቶድን አክሰስ ማድረግ እንችላለን ማለት ነው። በዛ ኦብጀክት ክላስን ተጠቅመን ክሬት ባደረግነው ኦብጀክት በክላስ ውስጥ ያሉ ቫሪያብሎችን እና ሜቶዳችንን ምንድነው አክሰስ ማድረግ እንችላለን፣ ኤክስኪዩት ማድረግ እንችላለን። ስለዚህ ክላሳችንም ኢንስታንሽት እናደርጋለን ኢንሳይድ ኦፍ ዘ ሜን ሜቶድ ማለት ነው። ኦኬ እንግዲህ አናዘር ኢምፖርታንት ፖይንት እንግዲህ ሁሌም ሲ ሻርፕ ላይ የምናስቀምጣቸው ስቴትመንቶች መጨረሻ ላይ ሰሚኮለን እንጠቀማለን። ሰሚኮለን የግድ ነው። ኤን ሲ ሻርፕ ላይ ያሉ ስቴትመንቶች ኬስ ሴንሲቲቭ ናቸው። ኬስ ሴንሲቲቭ ለምሳሌ ማይ ክላስ እና ማይ ክላስ ተመሳሳይ የተለያዩ ኔሞች ናቸው። ለምን? የትኛዋ የመጀመሪያዋ ኤም ካፒታል ስለሆነች
ሁለተኛዋ ኤም ስሞል ስለሆነች የተለያዩ ናቸው ብሎ ነው ኮምፓይለሩ የሚረዳው። ስለዚህ በጣም ኬስ ሴንሲቲቭ ነው። እንግዲህ አንላይክ ዘ ጃቫ እንግዲህ የሲሻር ከጃቫ ጋር የሚለየው ጃቫ ላይ ለምሳሌ ኮድ ስናደርገው ደግሞ ኮድ በመናረግበት ጃቫ ኮድን በመስበት ጊዜ የጃቫ ሴቭ የምናረግበት ፋይል እና በጃቫ ውስጥ ያለው ኮድ ፐብሊክ ክላሳችን ኔም ሁሌም ተመሳሳይ መሆን አለበት ማለት ነው። ሲሻርፕን ማድረግ ማለማድረግ እንችላለን። ኔም ስፔሳችን ወይ ደግሞ ክላስ ኔማችንና የሴቭ ያደረግንበት ፋይል ኔም ተመሳሳይ መሆን የለበትም። ጃቫ ላይ ግን የግድ መሆን አለበት። እዚህ ጋር መሆን የለበትም ነው የሚለን እዚህ ጋር። ሶ ሌላ እንግዲህ ላስት ፖይንታችን አይዲንቲፋየር ነው። አይዲንቲፋየር ማለት ክላስ ኔም ወይም ቫሪያብል ኔም ወይም ፋንክሽን ኔም ወይም ደግሞ አደር አይዲንቲፋየርስ ማለት ነው። ስለዚህ እነዚህ ፋንክሽን ኔም፣ ክላስ ኔም ወይ ደግሞ ቫሪያብል ኔምን በምንጠቀምበት ጊዜ ኔምን ኢንዲኬት ስናደርግ ኔም ሁሌም ስታርት ዊዝ ሌተርስ ነው፣ በሌተር ነው ሁሌም የምንጀምረው፣ በካፒታል ሌተር ወይም በስሞል ሌተር። ዘን ዲስ ሌተር ፎሎድ ባይ ሌላ ሌተር ወይም ዲጂት ወይም ደግሞ አንደርስኮር ወይም ሌላ ሌተር ወይም ዲጂት። ዲጂት ማለት ከዜሮ እስከ አንድ ማለት ነው። አስከትሎ መምጣት ይችላል። ነገር ግን አይደንቲፋየር በምን መጀመር የለበትም? በድጅት መጀመር የለበትም። ሌላኛው ኢት መስት ኖት ኮንቴን ኤኒ ኤምቤድድ ስፔስ ወይም ደግሞ ሲምቦልስ ላይክ ስፔሻል ሲምቦልስ የምንላቸው እዚህ ጋር የምታዩቸው ሲምቦሎችን ማስከተል የለበትም። በሌተር ጀምሮ እነዚህን ማስከተል የለበትም። ነገር ግን ማን ማስከተል ይችላል? አንደርስኮርን ግን ማስከተል ይችላል ማለት ነው። ሌተር ብለን አንደርስኮር ብለን የሆነ ነገር ማስቀመጥ እንችላለን። ስለዚህ አንደርስኮር ማድረግ እንችላለን። and identifier ምን መሆን ሪፕሬዘንት ማድረግ የለበትም? ኪወርዶችን አይወስድም። አይደንቲፋየር ወይም ቫሪያብሎች ወይም ኔሞቹ ማለት ነው። የሲ ሻርፕ ኪወርድስ ምንላቸው? ለምሳሌ ኮንስ ብንል ኮንስ አሁን ኪወርድ ነው፣ ኮንስታንትን ዲክላር ለማድረግ የምንጠቀምበት ማለት ነው። እና የተለያዩ ሜን ካልኩ አሁን ሜን ሜትድን ሪፕሬዘንት የሚያደርግልኝ ነው ሜን። ስለዚህ እንደዚህ እንደ ኮንስ እንደ ሜን እና የተለያዩ ላይክ እንደ ፐብሊክ ብላውን ፐብሊክን ኪወርድ ነው፣ የሲ ሻርፕ ኪወርድ ነው። ክላሱ አክሰሲብል የአንድን ክላስ ወይም የአንድን ቫሪያብል እስከምን ድረስ ነው አክሰስ የሚደረገው የሚለውን አይደንቲፋይ ወይም ስፔሲፋይ የሚያደርግልኝ ነው። ስለዚህ በእነዚህ ነገሮች ሪፕሬዘንት አይደረግም አይደንቲፋየር ኢን ሲ ሻርፕ ላይ ማለት ነው። ስለዚህ እነዚህ ነገሮች መጠበቅ አለብን። ስለዚህ የኔም በምንሰጥበት ጊዜ እዚህ ጋር የተቀመጡ ሩሎችን መከተል አለብን። ስለዚህ እንግዲህ ሲ ሻርፕ ኮድ ላይ የግድ ኮንሲደር ማድረግ ያለብን ፖይንቶች ናቸው። አሁን ኮድ እያደረግን ኤግዛምፕል እንሰራለን ማለት ነው። እንግዲህ እዚህ ጋር ኤግዛምፕል እየሰራን ያለን ያው ጀስት ሲንታክስ ባየነው መሰረት እንግዲህ እዚህ ጋር ፎልደር አለ። እንግዲህ ፎልደር በባለፈው በቪዥዋል ስቱዲዮ ኮድ ላይ ፎልደር እንዴት ክሬት እናደርጋለን የሚለውን አይተናል። እና አዲስ ፎልደር ለምሳሌ አሁን ያለው ፎልደር ቢኤስ የሚል ፎልደር አለ። ይህ ፎልደር መቀየር ከፈለጉ ዳይሬክት እዚህ ጋር እጅ እቺ የምትጠራት ምልክት ፎልደርን ክሬት ሌላ ፎልደር ኒው ፎልደር ለመፍጠር የምታገለግልነች። ቼኛዋ ደግሞ የምትጠራት ጀስት ላይክ ኒው ፋይል ለምሳሌ አሁን የሚሰራበት ፋይል ቢ ዶት ሲኤስ የሚል ነው እንግዲህ የሲሻርፕ ፋይል ማለት ነው። ስለዚህ ይህን ካልፈለጉና ሌላ ክሬት ማድረግ ከፈለጉኝ እዚህ ጋር እጅ እዚህ ጋር ኒው ፋይል የምትል ክሬት ታደረጉና ትሰራላችሁ ማለት ላይ የመልቲፕል ፋይል ስክሪፕት ማድረግ ከፈለጋችሁ በዚህ ነው የምትሰሩት። ሶ አሁን እንግዲህ ባለው በዚህ በቢ ዶት ሴስ ላይ እየሰራን ኤግዛምፕል እናያለን ማለት ነው። ስለዚህ ሁሉም ማንኛውም የሲሻርፕ ኮድ በምናደርግበት ጊዜ የሚጀምረው ዩዚንግ ሲስተምን እንትን በማለት ነው። ዩዚንግ ሲስተም ክሬት እናደርጋለን። ከዛ ኤስን ጀስት ካፒታል እናደርጋታለን ማለት ነው። ከዛ ሁሉም የሚጀምረው በዩዚንግ ነው። ዩዚንግ ሲስተም ለምንድን ነው የሚያገለግለን? ኔም ስፔስን ኢንክሉድ ለማድረግ ነው ብለናል። ኔም ስፔስ ስንል እዚህ ጋ ኔም ስፔስ አለ። ከዛ ኔም ስፔስ የምፈልገውን ኔም እንሰጣለን። ለምሳሌ እኔ ኤግዛምፕል የሚል ሰጠሁት። ከዛ የመጀመሪያው ሌተር ካፒታል ማድረግ ትችላላችሁ፣ አለማድረግ ትችላላችሁ፣ ችግር የለውም። ከዛ እንግዲህ ኔም ስፔስ መልቲፕል የሆኑ ሲሚለር ወይም ደግሞ ሪሌትድ ያላቸው ክላሶችን ለመያዝ የሚያገለግለን ኮንቴነር ነው ብለናል። የተለያዩ ክላሶችን ወይም ደግሞ ሌላ ኔም ስፔስም አድ ማድረግ ከፈለግን እሱን ይይዝልናል ብለናል። ስለዚህ ጋር የተለያዩ ክላሶችን ዲክለር ማድረግ እንችላለን።
class alku lemsale ye class name student kohona just student alku keza sich ga gebche naskemtallo malelo keza student lai ingidi student class alle class lai ingidi etelayu data type we attribute we data ochin variablochin define madreg chilallo multiple method define madreg chilallo malelo madreg chilallo ስለዚህ እዚህ ጋር ለምሳሌ አንድ method define ላድርግ ወይ ደግሞ አንድ variable እና method int b is equals to eight level ከዛ for example variable ይበቃኝ አንድ method ደግሞ define ላድርግ public void then ለምሳሌ display display የሚል method ቢኖርኝ ከዛ display ውስጥ ለምሳሌ display እንግዲህ አንድ method አለ void void access specifier ነው public ማለት ነው public ማለት access specifier ነው ስለዚህ method አውግሬት ማረገው method እስከምን ድረስ ነው access የሚደረገው የሚለውን specify የሚያደርግልኝ ማለት ነው ከዛ void data type ነው display method name ነው ማለት ነው ከዛ define አደረኩና ለምሳሌ እዚህ ጋር console dot ማን ነው right line ማለት ነው right line ከዛ እዚህ ጋር ያደረኩ እዚጋ አስቀምጣለሁ ማለት ላይን ኤል ካፒታል ታደርጋላችሁ ከዛ እዚጋ ለምሳሌ ቢን ዲስፕሌይ ታደርግልኝ ቢ ማለት እዚጋ ያስቀምጥኳት ማለት ነው ከዛ ክላሲን ካስቀምጥኩ በኋላ እንግዲህ አንድ ክላስ ያስፈልገኛል ያ ክላስ ምንድነው ሜን ሜቲድ ነው ያዘ ሜን ሜቲድ እንግዲህ በባለፈው ስንነጋገር ምንድነው ያለው ዋናው ኤክስኪዩት የሚደረገውን ክላስ ወይ ደግሞ ኤክስኪዩት የሚደረገውን statement sharp statement የሚይዝልኝ ማለት ነው ስለዚህ እሱን ዲፋይን አደርጋለሁ ክላስን እና ለምሳሌ print ልበለው print out print የሚያደርግልኝ ክላስ ማለት ነው ከዛ እዚህ ጋር ልና static ከዛ void ከዛ main ከዛ በኋላ main ላይ እንግዲህ ማስቀምጠው አንደኛ string አለ ከዛ ስትሪንግ ላይ ማስቀምጠው ብራስ ክሎዝ ብራስ አለ ከዛ አርጊስ አለ ይሄ አርጊመንት ማለት ነው ከዛ እሺ ጋር ሄድና የሜን ስቴትመንቴን ቦዲ ያስቀምጣለሁ ማለት ነው እንግዲህ እቺ ጀነራሊ ምንድነው የሲ ሻርፕ እንግዲህ ማንኛውም ሲ ሻርፕ በሚሰራበት ጊዜ ይሄን ሂደት ነው የምንከተለው ሜን ሜቶድ ያስፈልገናል ሌላ መልቲፕል ክላስ እዚህ ጋር አድ ማድረግ እንችላለን የፈለግነውን ያክል ክላስ አድ ማድረግ እንችላለን ሌላ ክላስም ከፈለግን ከዛ እቺ ደግሞ ፕሪንት የተደረገ ወደ እዚህ ጋር የጻፍናቸው ክላሶች ኤክስኪዩት የሚያደርግልን ነው ከዛ ኮዳችን ስንጨርስ ማን እንዘጋለን ኔም ስፔሳችን እንዘጋለን ማለት ነው ኔም ስፔሳችን ከዛ እዚህ ጋር እጄ እንግዲህ ስራ ሊሰራ ነው እዚህ ጋር እንግዲህ ስቱደንት ክላስ ላይ ያስቀመጥኳቸውን ዳታዎችንና ሜቶድን ኤክስኪዩት የሚያደርግልኝ አንድ ኦብጀክት ክሬት አደርጋለሁ ስቱደንትን ተጠቅሜ ማለት ነው ላይክ ጃቫ የምትታወቁ ካላችሁ ደግሞ ስለ ጃቫ የተማራችሁ ጃቫን የምታውቁ የምታስታውሱ ካላችሁ ከጃቫ ጋር ተመሳሳይ ነው ኦብጀክትን ክሬት በምናደርግበት ጊዜ ማለት ነው ከዛ እዚህ ጋር ስቱደንትን አመጣሁኝ እዚህ ጋር ፔስት አደረኩኝ ከዛ ኤን የሚባል ኦብጀክት ክሬት አደረኩ ከዛ ኒው ደናውንም ፕሪንት አደረኩኝ በቃ ማንን ክሬት አደረገው ኤን የሚባል ኦብጀክት ክሬት አደረገው ማለት ነው ስለዚህ ኤን የሚባል ኦብጀክት ማንን አክሰስ ያደርግልኛል ከፈለግን ቢን ራሷን እቺን ቫሪያብል በስቱደንት ክላስ ውስጥ ያለችን ቫሪያብል አክሰስ ያደርግልኛል ወይም ደግሞ ኢን ሜቶድ በስቱደንት ክላስ ውስጥ ያለውን ሜቶድ ኢን ዲስፕሌይ የሚለውን ሜቶድ አክሰስ ያደርግልኛል ማለት ነው ስለዚህ ኤን ዶት ቢ ማለት እችላለሁ ከፈለኩኝ እንዶት ቢ ማለት ፈልገው እችላለሁ ከፈለኩኝ ኤን ዶት ዲስፕሌይ ቺን ሜቶድ ምን ማድረግ ይችላል ኤክስኪዩት ማድረግ ይችላል ማለት ነው ኤክስኪዩት ማድረግ ይችላል ከዛ እዚህ ጋር እጄ አስቀምጣለሁ ማለት ነው ከዛ እጂ ኤን ዶት ቢ ራሱ እዚህ ጋር ኮል አድርጌ እንዲዋጣልኝ ከፈለኩኝ ይሄን ኮንሶል አመጣና ኮፒ አድርጌ ቺን ፔስት ላድርጋትና እቺኛን ኤን ዶት ቢ ላታለሁ ማለት ነው ኤን ዶት ቢ ከዛ ከፈለግ ደግሞ እቺን ኤክስኪዩት እንድታረግልኝ እንዳላስቀምጣው ስለዚህ ሁለት አውትፑት ነው ያለኝ አንደኛው በዚህኛው ዲስፕሌይ የሚያደርግልኝ ሁለተኛው ደግሞ ፋንክሽን ኮል በሚደረግበት ጊዜ እዚህ ጋር ዲስፕሌይ የሚያደርግልኝ ማለት ነው ስለዚህ እንግዲህ ኦልሬዲ ኤክስኪዩት ባደርገው አውትፑት ዲስፕሌይ ያደርግልኛል ማለት ነው አውትፑት ዲስፕሌይ ያደርግልኛል ሉክ እንግዲህ እዚህ ጋር ጀምረን ስናይ ሲስተም የሚል ሜን እንትን አለኝ ከዛ ሲስተም ማንን ኢምፖርት ያደርግልኛል ኔም ስፔስን
ከዛ ኔምስፔስ ደግሞ የተለያዩ ክላስ ኔሞችን ዲስፕሌይ ያደርግልና ክላስ ኔም ስሞል ሌተር ካፒታል ሌተር ማድረግ እንችላለን ችግር የለው ደን ከዛ እዚህ ጋር variable b ይባላል እንግዲህ variable እቺ variable እዚህ ጋር በሜል መሲድ ያተሰርጋታል directly ማለት ነው n.bb ስለዚህ እቺ እንደዚህ በመናደርግበት ጊዜ variable ምን መሆን አለበት public መሆን አለበት public ካልሆነች አያቅልልም ከዛ public entity is equals 8 አልኳት ከዛ public void display አልኳት ከዛ console.write line b አልኳት ዳይሬክት እቺ ጋር ቢን ስለሚያነብልን ማለት ነው ከዛ እዚህ ጋር ሌላ እንቀጨርስ በኋላ ሌላ ክላስ print out ወይም print የሚያደርግልኝ ሜል ሜትድ ሚዝ ክላስ ዲፋይን አደረው ከዛ በዛ ክላስ ውስጥ ደግሞ ማንን ዲፋይን አደረኩኝ አይ ሚን ኦብጀክት ክሬት አደረው የኦብጀክት ደግሞ ክላስ ስቱደንት ክላስ ውስጥ ያሉ ነገሮችን አክሰስ የሚያደርግልኝ ነው ከዛ console dot write line n dot b አልኩት b ማለት public variable ነች ስቱደንት ክላስ ላይ ያለች ወይም ደግሞ ስቱደንት ክላስ ውስጥ ያለን ፋንክሽን n.display ብዬ ኤክስኪዩት አስቀምጥኩ ማለት ነው። እንግዲህ ጀነራል የሆነ የሲ ሻርፕ ዌይ ኦፍ ራይቲንግ ነው። ስለዚህ እዚህ ጋር ኤክስኪዩት እናደርገው ወይም ራን እናደርገው። ራን እናደርገው ያው ራን እያደረገ ነው። ራን አደረገልኝ ማለት ነው። እዚህ ጋር እንግዲህ ያው አውትፑት ሁለት አውትፑት ሰጥቶኛል። b ማለት የመጀመሪያው n.bba የሰጠሁት የመጀመሪያው ኮንሶል ማለት ነው። የሁለተኛው ደግሞ ኤት የሚለው ሁለት ነው። ኤን ዶት ዲስፕሌይ ብዬ የሰጠሁት ማለት ነው። ኤን ዶት ዲስፕሌይ ብዬ የሰጠሁት። ስለዚህ እንግዲህ ጀነራል የሆነ የሲ ሻርፕ እንትናችን ነው፣ ሲ ሻርፕ ኮዳችን ነው። ስለዚህ እዚህ ጋር እንግዲህ ላይክ እንዳልነው ሲ ሻርፕ ኬስ ሴንሲቲቭ ነው ብለናል። ለምሳሌ እዚህ ጋር ክላስ ስቱደንት ብዬ ክላስ ስቱደንት የሚለውን ስሞል ሌተር ኤስ ብዬ እዚህ ጋር ደግሞ ኮል በማድረግበት ጊዜ ካፒታል ሌተር ስቱደንት እና ካፒታል ሌተር ኤስን ከተጠቀምኩኝ አያውቀው። ስለዚህ ስቱደንት የሚባል ክላስ የለም ነው የሚለው፣ ምክንያቱም እዚህ ጋር ስሞል ነው፣ እዚህ ጋር ደግሞ ምን ስለሆነ ካፒታል ስለሆነ። ስለዚህ ሁሌም ኬስ ሴንሲቲቭ ስለሆነ በጣም ኬስ ሴንሲቲቭ ስለሆነ ኤስ እና ካፒታል ኤስ በጣም የተለያዩ ናቸው። እዚህ ጋር ቢ ስለሆነ ለምሳሌ ካፒታል ቢ ብዬ እዚህ ጋር ደግሞ ካፒታል ቢ ብሎ ካፒታል ቢን ኮል ባደርገው አያቅልኝ። እዚህ ጋር ስሞል ቢ ካፒታል ቢ ነው፣ እዚህ ጋር ስሞል ቢ ነው። ስለዚህ ማን ነው የሚል ነው የሚሰጠኝ። ስለዚህ ኬስ ሴንሲቲቭ ነው። ኔም ክላስ ኔም፣ ኔም ስፔስ ኔም፣ ሜትድ ኔም፣ ቫሪያብል ኔም በምንሰጥበት ጊዜ ሁሌም የካፒታል ሌተር ስሞል ሌተር የሚለውን ነገር ኮንሲደር ማድረግ አለብን ማለት ነው። ኮንሲደር ማድረግ አለብን። ሌላ ኮመንት እንጠቀማለን ሲ ሻርፕ ላይ። ኮመንት እንግዲህ ሲንግል ኮመንት ከፈለገ ሲንግል ኮመንት ዳብል ስላሽ ነው የምንጠቀመው። ዳብል ስላሽ አሁን ሲንግል ኮመንት ተደርጓል። ከዛ ኤክስኪዩት በምናደርግበት ጊዜ ኮምፓይለሩ ኦልሬዲ ኢግኖር ነው የሚያደርገው፣ አያነበውም። ለዛ ነው ኤንድ መልቲ ኮመንት ከሆነ መልቲ ላይን ኮመንት ከሆነ ላይክ ስላሽ አድርጋለሁ፣ ከዛ እዚህ ጋር ስታር አድርጋለሁ፣ ከዛ እዚህ ጋር ደግሞ ልዝጋትና እዚህ ጋር ስታር አድርጌ ስላሽ አደረኩ። ስለዚህ ከዚህ እስከዚህ ያለው ምን አደረኩት? ኮመንት ውስጥ አደረኩት ማለት ነው። ስለዚህ ኤክስኪዩት የሚደረግ ፋይል የለኝም ማለት ነው። ስለዚህ አሁን እንደዚህ ከሆነ ኮምፓይለሩ አሁን ምንድን ነው የሚያለው? ጃምፕ ነው የሚያደርገው። ምንም ኤክስኪዩት አያደርገውም፣ አያነበውም ኮመንት ላይ ከሆነ። ስለዚህ መልቲ ኮመንት እና ሲንግል ኮመንት እንጠቀማለን ማለት ነው። መልቲ ኮመንት እና ሲንግል ኮመንት እንጠቀማለን። ስለዚህ እነዚህ ምንድናቸው? የሲ ሻርፕ ላይ ስንጠቀም ኬስ ሴንሲቲቭ እንደሆነ ማወቅ አለባችሁ። ኮመንት መጠቀም እንደምንችል ማወቅ አለባችሁ እና የሲ ሻርፕ ደግሞ ጀነራል ሴንታክስ ደግሞ ስትራክቸሩ ይህንን ነው የሚመስለው። ስትራክቸሩ ይህንን ይመስላል። በሚቀጥለው የሲ ሻርፕ ቫሪያብል እና ዳታ ታይፕስ ምን ይመስላል የሚለውን በደንብ እናያለን ማለት ነው። በደንብ